ኦያ ሰላም፣ እንዴት ናችሁ? የግሪን ቻናል ቤተሰቦች፣ ዛሬ የምናየው ጉግል እርዝ ላይ እንዴት አድርገን ኢሜጅ እናወርዳለን፣ ካወረድን በኋላ ደግሞ በአርክ ጂአይኤስ ላይ ጂኦ ሪፈረንስ በማድረግ እንዴት አድርገን ሌተስት የሆነውን ኢሜጅ ጂኦ ሪፈረንሲንግ በመጠቀም አፕዴት የሆነ መረጃዎችን ዲጂታይዝ እናደርጋለን የሚለውን እናያለን። ስለዚህ የጉግል እርዝ ሶፍትዌር መጀመሪያ ኮምፒውተራችን ላይ መጫን አለበት። የተጫነ ስለሆነ ጉግል እርዝ የሚል እኔ ጋ በዚህ መልኩ እጭነዋለሁ። የተጫነ ስለሆነ ላውንች አደርገዋለሁ ማለት ነው። የጉግል እርዝ ሶፍትዌር የሌላችሁ ከታች ላይ የሊንኩን ስለማስቀምጠው በዛ መሰረት ዳውንሎድ በማድረግ ጉግል እርዝን ኢንስታል ማድረግ ያስፈልጋል። ስለዚህ ከዚህ በመቀጠል ለምሳሌ ይሄ የሚያስፈልግ ጂኦ ሪፈረንስ ኢሜጅ ከጉግል እርዝ በማውረድ የሚጠቅመን በአብዛኛው የኦርቶ ፎቶችን 2005 አካባቢ የተነሳ በመሆኑ የቅርብ የተለያዩ የላንድ ዩዝ አጠቃቀም እና ከከተማ ፕላን አንጻር ለውጦች ስላሉ በዛ መሰረት ሌተስት የሆነ ኢሜጅ ያስፈልገናል። ከዛ በተጨማሪ ደግሞ ለአሴት ማኔጅመንት ፕላን ለማዘጋጀት የተለያዩ የተሰሩ ፕሮጀክቶች ኢሜጁ ላይ ስለማያሳዩ 10 ዓመት እና ከዛ በላይ የቆየ ስለሆነ የአዲስ የሆነ ኢሜጅ ማግኘት ይጠበቅብናል። ስለዚህ ቀጥታ የሚሄደው ጉግል እርዝ ላይ የእኛ የምንፈልገው አካባቢ ላይ ለምሳሌ ባህር ዳር ላይ ቀጥታ ዙም ኢን እያደረግን ሄደን የምንፈልገው የእኛ ኢንተረስት የሆነ አካባቢ ላይ ዙም ኢን በማለት የምንፈልገው ለምሳሌ ይሄ አሁን የባህር ዳር ያለበት ሁኔታ በጉግል እርዝ ስናየው ነው። ይሄ ነው የሚመስለው ባህር ዳር የስታዲየም አካባቢ ያለው ኢሜጅ ይህን ይመስላል። የቆየ ኢሜጅ ደግሞ የ2005 ላይ የተወሰነ ኦርቶ ፎቶ ስንመለከት ይህን ይመስላል። በጣም የቆየ እና ብዙ ከዚህ በኋላ ብዙ የላንድ ዩዝ ለውጥ ያለበት ኢንፍራስትራክቸር የተለያዩ ግንባታዎች የተከናወኑበት ነው። ስለዚህ ይህን ይመስላል። በተመሳሳይ ሌላ ግንባታ ያለባቸውን አካባቢዎች ስናይ ኦርቶ ፎቶ ለምሳሌ ይሄ አባይ ማዶን ተሻግሮ ያለ ነው። ይህን አካባቢ ስናየው የተለያዩ ግንባታዎች እዚህ አካባቢ ተጀምረው እናያቸዋለን። ይሄ የኦርቶ ፎቶ ላይ ያለ ነው። በአንጻሩ ደግሞ ጉግል እርዝ ላይ ምን እንደሚመስል የ2005 ዓመተ ምህረት ኦርቶ ፎቶ ላይ የተወሰደ ኢሜጅ አባይ ማዶ አካባቢ ላይ ያለው የእርሻ ቦታ ነው አብዛኛው የሚያሳየው። ነገር ግን ጉግል እርዝ ላይ በምናይበት ሰዓት ላይ የተለያዩ ግንባታዎች ለቤት ማህበር ተሰጥቶ ብዙ ግንባታዎች እዚህ ላይ እንዳሉ ያሳየናል። ስለዚህ እነዚህን ለአሴት ማኔጅመንት ፕላን እና እንዲሁም ለመሬት ቆጠራ ስራችን ከጉግል እርዝ ኢሜጅ መውሰድ ያስፈልገናል። ምክንያቱም የላንድ ዩዝ ቼንጅ እዚህ ላይ እንደምናየው ስላለው ኦርቶ ፎቶ ላይ ማግኘት አንችልም። ስለዚህ ይህን ዙም ኢን በማለት መፈልገውን ዲሲፒ ፖይንቶችን መውሰድ እና ለምፈልገው አላማ የስታዲየም አካባቢ ያለበት ቦታ ኢሜጁን መውሰድ ነው የፈለግ ነው። ስለዚህ ኢሜጁን በዚህ ልክ 4 ማዕዘን ያለውን ኢሜጅ መውሰድ ፈልገናል። ስለዚህ ዙሚን ኤንድ አውት በማለት የምንፈልገውን የኛ ኢንተረስት ያለበትን ኤሪያ በትክክል መግባቱን
ማረጋገጥ ይጠበቅብናል። ከዛ በመቀጠል ቢያንስ ኢሜጅ ስንወስድ ጂሲፒ ወይም ደግሞ ግራውንድ ኮንትሮል ፖይንቶችን በተቻለ መጠን ሚኒመም አራት ጂሲፒ ፖይንት መውሰድ አለብን። አንድ እዚህ ላይ መውሰድ አለብን፣ አንድ እዚህ ላይ፣ ሌላ አንድ እዚህ ላይ፣ እዚህ ላይ በየኮርነር አራት ማዕዘን ላይ አራት ጂሲፒዎችን መውሰድ ይጠበቅብናል። ስለዚህ እነሱን ለመውሰድ እዚህ ላይ ፕሌስ ማርክ ማድረግ አለብን። የመጀመሪያው ፕሌስ ማርክ እዚህ ላይ ልናደርግ እንችላለን። በትክክል ወይም ደግሞ የተሳሳትን ከሆነ እነዚህን ማጥፋት እንችላለን። ፕሌስ ካደረገ መመለስ እንችላለን። ከዛ በፊት ያው የምናስተካከላቸው የሴቲንግ ቱልስ ላይ ገብተን እዚ ላይ የምናየው ነገር ካለ እናያለን። ለምሳሌ ኦፕሽን ጉዳይ ካለ እዚ ላይ ገብተን ማየት ይጠበቅብናል። ምክንያቱም በዲግሪ ስላስቀመጠልን እኛ የምንፈልገው በሜትር እንዲያስቀምጥልን ሊሆን ስለሚችል፣ ስለዚህ በሜትር ከሆነ ኦፕሽን ላይ በመግባት እዚ ላይ የተቀመጠውን ሴቲንግ ማስተካከል ይጠበቅብናል። ዲግሪ ሚኒት ሰከንድ ይላል። የተለያዩ አማራጮች እዚ ላይ ተቀምጠዋል። አሁን እኛ ለምንሰራው ይህንን ዩኒቨርሳል ትራንስፈርስ መርካተር የሚለውን እሱን በመምረጥ የሲስተም ዲፎልት የሚላለ እሱን ደግሞ ወደ ሜትር እና ኪሎ ሜትር ያለውን እናስቀምጠው ለእኛ ስራ እየተሻለ ስለሚሆን አፕላይ ኦኬ ብዬ በዚህ መልኩ በሜትር እና የኤክስ እና ዋይ ወይም ደግሞ ኖርዝ እና ኢስት በዚህ መልኩ ያስቀምጥልኛል። ኤሌቬሽኑም በተመሳሳይ በፊት ነበር የነበረ፣ አሁን በኪሎ ሜትር ያስቀምጦልኛል። ስለዚህ ከዚህ ቀጥሎ ያለውን ጂሲፒ ፖይንቶችን ማስቀመጥ እችላለሁ። እዚህ ላይ የመጀመሪያ ጂሲፒ አንድ ብዬ እዚህ ላይ ማስቀመጥ ከፈለኩ እዚህ ላይ ያለውን የጂሲፒ አንድ አስቀምጣለሁ። ኖርዝ እና ኢስቲንግ የሚለውን በእስክሪብቶ ከምንጽፍ የተሻለ የሚሆነው ኤክስ ወይም ደግሞ ኖርዚንግን እዚህ ጋር ኮፒ በማለት ፔስት ላለው፣ በተመሳሳይ ይህንን ኮፒ በማለት አስቀምጣለሁ ማለት ነው። የምፈልገውን የኤስቲንግ እና የኖርዚንግን እዚህ ላይ ማስቀመጥ ይችላለሁ። የአይከኑንም ከፈለግ በተመሳሳይ የምፈልገውን አይከን እዚህ ላይ መምረጥና መቀየር ይችላለሁ። ለምሳሌ ከዚህ ውስጥ ከተዘረዘረው ይሄንን በመርጥ በቀይ አስቀምጫለሁ። ስለዚህ በቀይ ተቀመጠ ማለት ነው። ኦኬ ብዬ እወጣለሁ። እዚህ ላይ አንድ ጂሲፒ ፖይንት አስቀምጣለሁ። በተመሳሳይ እንደዚህ እያደረኩ አራት ሶስት ይቀሩኛል ማለት ነው። በየ ማዕዘኑ ማስቀመጥ ይኖርብኛል። ይቺ መፈልጋት እዚህ ላይ ትሆናለች ማለት ነው። ስለዚህ የዚችን የኤክስ እና የዋይ ኮኦርዲኔቱን አስቀምጣለሁ። የኖርዚንጉ ኮፒ ብዬ በኋላ እስክሪፕቱ ጽፈን እንትን ከምናደርግ እዚሁ እያነበብ ነው ለመሙላት እንድንችል እዚሁ ላይ ማስቀመጥ ይጠበቅብናል። ኦኬ ብዬ እወጣለሁ። እዚህ ላይ ጽሁፉ ተቀምጦልኛል። በተመሳሳይ ሶስተኛ ደግሞ እመጣለሁ። እዚህ ላይ የኖዚንግን አስቀድሜ መስራት እችላለሁ። ኢስቱንም ማስቀመጥ እችላለሁ። የምፈልገውን ኮፒ ፔስት በማለት ስታይሉን ከፈለግን የአይከኑን ስታይል በተለያየ ከለር ምን ማድረግ ምንፈልግ ከሆነ እሱንም የማስተካከል ሁኔታ ምንፈልግ ከሆነ እሱንም እዚህ ላይ በመምጣት ስታይል ከለር የሚል አማራጮች አሉ። እነሱን መጠቀምና ምንፈልገውን ማስተካከል ይጠበቅብናል። ስለዚህ እዚህ ላይ አለ። ለምሳሌ እዚህ ላይ መሀል ላይ ስለሆነ ከርሰሩ እንትን ያደረገው ይህንን እዚህ በመምጣት ዴሊት ብዬ አይከኗን አጠፋለሁ። መሀል ላይ አይደለም እኛ እየፈለግ ነው አራት ማዕዘን ላይ ስለሆነ። በተመሳሳይ ሶስተኛውን እዚህ ላይ እመርጣለሁ። የኖርዚንግን ኮፒ በማለት
ኔም ላይ ወስጄ አስቀምጣለሁ። ፔስት ይህንንም ኮፒ ፔስት ብዬ ኦኬ እላለሁኝ። የአራተኛውን አይከኔንም ወይም ደግሞ የጂሲፒ ፖይንት እዚህ ላይ በመውሰድ ኮፒ ኮፒ ፔስት በማለት እጨርሳለሁ ማለት ነው። ስለዚህ ይችን አይከን ቀጥታ እዚህ ላይ በወስዳት ስህተት ነው የሚሆነው ማለት ነው። ኮፒ ፔስት ያልኩት ሌላ ስለሆነ ያለው ስለሆነ እችንን ተመልሼ ኤክስ በማለት የመጨረሻዋን ፕሌስ ነው ማድረጋት። መጀመሪያ የምፈልግበት ላይ ፕሌስ ማርክ አድርጌ ነው ማስቀመጥ ያለብኝ። እዚሽ ላይ ኮፒ ላለው ፔስት ኮፒ ፔስት በማለት አራተኛውን ወስዳለሁ ማለት ነው። ከአራት በላይ መውሰድ እንችላለን። በትክክል ጆ ሪፈረንስ እንዲያደረግልን ከዛ በላይ ብንሄድ ጥሩ ነው። ስለዚህ አራት ፖይንቶችን ወስደናል። ከዚህ በኋላ የምናደርገው ኢሜጁን ሴቭ እንዲያደርግልን ነው የምንፈልገው። ስለዚህ እዚህ ላይ ፋይል በመምጣት ሴቭ ብዬ ሴቭ ኢሜጅ ብዬ አስቀምጣለሁ። ስለዚህ እዚህ ላይ የተለያዩ ታይትል ሌጀንድ የሚሉ አማራጭ መጥተዋል። እነሱ ያው ባይኖሩ ይመረጣል። ስለዚህ እነዚህም በሙሉ ስኬሉንም አጠቃላይ የኤሌመንቱ ማፕ ኦፕሽን ብሎ የተቀመጡትን ያው እንዳይኖሩ ወይም ደግሞ እንዳይታዩ ማድረግ ይቻላል። ስለዚህ በዚህ መሰረት አይታዩም። ከዛ በመቀጠል ሪዞሉሽኑ ከፍተኛ ነው ዝቅተኛ ነው የሚለውን ነገር ካለው ውስጥ መርጥለታለሁ። ስለዚህ ነው የምፈልገው ማክሲመም የሆነ ሪዞሉሽን እንዲኖረው ስለሆነ ይህንን በመምረጥ ሴቭ ኢሜጅ እለዋለሁ። ስለዚህ የት ቦታ ወስዶ ያስቀምጥልኝ የሚለውን መምረጥ ከፈለኩኝ የምፈልግበት ቦታ ላይ ወስጄ ማስቀመጥ እችላለሁ። ለምሳሌ እኔ የፈለኩበት ዲ ላይ ከሆነ ዲ ላይ ሄጄ የፋይል ኒው ፋይል በመስጠት ማስቀመጥ እችላለሁ። ከፈለኩ ቶሎ እንዳገኘው ከፈለኩ ዴስክቶፕ ላይ ማግኘት እንችላለን። ግን መረጃችን በዘላቂነት የምንሰራው ስለሆነ በብዛት ዲ ላይ የወሰድነ ብናስቀምጥ ጥሩ ነው የሚሆነው። ፋይላችንን ዲ ላይ ወስጄ አስቀምጣለሁ። ጉግል ኢሜጅ የፋይል ስሜ ነው ማለት ነው። በጉግል ኢሜጅ ላይ ለምሳሌ ኢሜጅ ብዬ በጄፒጂ ሴቭ ብዬ አጠናቅቃለሁ። ስለዚህ ኢሜጁ መኖሩን ቼክ ማድረግ ስጠበቅ ማድረግ ስለዚህ እንችላለን የሚለውን ዲላይት በመግባት ከፈለግን ጉግል ኢሜጅ የሚላለን አፓችን ላይ ነው። ስለዚህ ኢሜጅ ብለን ሲ አርክ ማፕን ከፍታለን እዚህ ላይ አርክ ማፕ በመክፈት ጂፒጂ ኢሜጅ የሚለውን ሊንክ እዚህ መልኩ ተቀምጦልናል። ይሄ በጂፒጂ ኮኔክት ተቀምጠ ነው ልክ እንደ አድርገ ካሜራ እንደተነሳበት ስልካችን ሊሆን ይችላል። ዲስ ፒሲ ዲጂታል ካሜራ ዲላይ ነው ልክ እንደተነሳ የተቀመጠው ማየት። ስለዚህ ጉግል ኢሜጅ አድርገን ኮንሲደር የሚለውን ፎልደር ኮኔክት እናደርጋለን ማለት ነው። ኢሜጅ ስለዚህ ይህንን ጎግል ማለት ነው። ይሄ ኢሜጅ ጎግል ላይ አናውን ስፓሻውን ሞስ ሪፈረንስ ችለናል። ይሄን ሚል ወስር ነው ጠለት ኢሜጃችንን ምንም አይነት እንድታርገን ሪፈረንስ አርክ ማፕ እንደሌለው ራሱ ዝለያ መክፈት ይችላል። ይህን እንድታርገን ስፓሻል ሪፈረንስ የሌለው ነው። ስፓሻል ሪፈረንስ አለመኖሩን እያሳየን ነው። ስለዚህ የፕሮጀክት ኮርኔት ሲስተማችንን
እናስተካክላለን። አንዱ የፕሮጀክት ኮርዲኔት ሲስተማችን የምናስተካክልበት አርክ ካታሎግ ላይ በመምጣት ጎግል ኢሜጅ የሚለውን እዚህ ላይ ራይት ክሊክ በማድረግ ፕሮፐርቲስን መርጠን ብናየው እዚህ ላይ ከተዘረዘሩት ስፓሻል ሪፈረንስ የሚለው አንዲፋይን ወይም ደግሞ እዚህ ከታች ላይ ደግሞ የኤክስ ዋይ ኮኦርዲኔት ሲስተሙ አነውን ነው ብሎ እዚህ ያስቀምጦልናል። ስለዚህ ኤዲት ብለንኛ የፕሮጀክት ኮኦርዲኔት ሲስተሙን እናስተካክላለን። ስለዚህ ፕሮጀክት ኮኦርዲኔት ሲስተም ዩቲኤም አፍሪካ አዲንዳን ዩቲኤም ዞን 37 የሚለውን እንመርጥና ኦኬ እንለዋለን። ስለዚህ የኮርኔ ሲስተማችን አሁን ተስተካክሏል ማለት ነው። አንደኛው አማራጭ እሱ ሲሆን፣ ሁለተኛው አማራጫችን ደግሞ አርክ ቱል ቦክስ ላይ በመምጣት ስለዚህ አርክ ቱል ቦክስ ላይ በመምጣት የዳታ ማኔጅመንት ቱልስ የሚል አለ። ይህንን እንመርጥና ከታች ላይ ፕሮጀክሽን ኤንድ ትራንስፎርሜሽንስ የሚለውን መርጠን ዲፋይን ፕሮጀክሽን ብለን ማለት እንችላለን። ፕሮጀክሽናችን ዲፋይን እንዲያደርግልን ስለዚህ ኢሜጁን እዚህ ላይ ኢንፑት ዳታ ሴት ላይ እሱን እንመርጣለን። እዚህ ላይ የምንፈልገው የኮርኔ ሲስተም ካለ ደግሞ ዝርዝሩ ምስሉ የሚመጣ የኮርኔ ሲስተማችንን ማስተካከል እና የምንፈልገው መምረጥ እንችላለን። ስለዚህ አዲንዳን ዩቲኤም ዞን 37 አሁን የሰራ ነው ስለነበረ ራሱ አምጥቶልናል። በዚህ መሰረት የኮርኔ ሲስተማችንን እናስተካክላለን። ከዚህ በመቀጠል የፕሮጀክት የኮርኔ ሲስተማችን ካስተካከልን የጂኦ ሪፈረንስ ነው የምናደርገው። አሁን አርክ ማፕ ላይ በመሆን ራይት ክሊክ በማድረግ ጂኦ ሪፈረንሲንግ የሚለውን አክቲቬት እናደርገዋለን። ስለዚህ ይሄ አክቲቬት ሆኖልናል የጂኦ ሪፈረንሲንግ። ስለዚህ እሱ አክቲቬት ከሆነ በኋላ አድ ኮንትሮል ፖይንት። ስለዚህ ይሄ አራት ጂሲፒዎች አሉን አሁን የወሰድናቸው። እነዚህ አራት ጂሲፒዎች አንድ እዚህ ላይ አለ፣ ሁለተኛው እዚህ አለ፣ ሶስተኛው ከዚህ ላይ አለ፣ አራተኛው እዚህ አለ። ስለዚህ እያንዳንዳቸውን ጂኦ ሪፈረንስ አክቲቬት ስለሆነ እዚህ ላይ በመምጣት ሌፍት ክሊክ አድርገን በድጋሚ ራይት ክሊክ በማድረግ የኤክስ እና ዋይን እንሞላለን። እዚህ ላይ 32 26 05 ነጥብ 55 ይህን ቁጥር በትክክል መሙላት ይጠበቅብናል። 32 26 05 ነጥብ 55 ነው የኤክስ ኮኦርዲኔት። የዋይ ደግሞ 12 81 51 አምስት ነጥብ 59 ነው ይሄ። ስለዚህ አንድ ጂሲፒ ነጥብ ሞልተናል። ሁለተኛውን በተመሳሳይ ራይት ክሊክ በማድረግ ሌፍት ክሊክ አድርገን ኢንፑት ኤክስ ዋይ የሚለውን እዚህ ላይ እናያለን። በተመሳሳይ ይሄ 32 43 25 ነጥብ 9 ነው የዋይ ኮርኔት ደግሞ 12 81 58 6 ነጥብ 9 4 ነው። በትክክል መሙላታችንን ያው ማረጋገጥ ይጠበቅብናል። ስለዚህ ሁለት ጂሲፒ ፖይንቶችን
ሞልተናል። ሁለት መሙላታችንን ለማየት ከፈለግን እዚህ በመምጣት የተሞሉትን ማየት ያስፈልጋል። ምናልባት የሞላ ነው የተሳሳተ ከሆነ ደግሞ ሴሌክት በማድረግ ሁለተኛው ለምሳሌ ከሆነ እዚህ ላይ የኤክስ ምልክት ስላለ እሱን ኤክስ ብንለው ይጠፋና እንደገና ድጋሚ መሙላት ይጠበቅብናል። ሶስተኛውን ጂሲፒ ሌፍት ክሊክ በማድረግ እንደገና ራይት ክሊክ አድርገን ኢንፑት ኤክስ ዋይ ዳታ የሚል ይመጣልናል። ስለዚህ ይህንንም በትክክል መሙላት አለብን። 32 30 03 ነጥብ 11 ነው። 32 30 የዋይ ደግሞ 12 80 38 3 ነጥብ 17 12 80 12 80 38 3 1 8 ነው። ይህንን ኦኬ እንላለን። አራተኛውን ጂሲፒ 39 8 ነጥብ 0 ነው። ይህንን አራቶችን ወስደናል። አሁን አራት ጂሲፒ ፖይንቶችን ሰጥተናል። ከዚህ በኋላ የምናደርገው የጂኦ ሪፈረንሲንግ ከሚለው ላይ አፕዴት ጂኦ ሪፈረንሲንግ የሚለውን አፕዴት እናደርጋለን። ስለዚህ እዚህ ላይ ስናየው የምንፈልገው የኮኦርዲኔት ሲስተም 32 67 እያንዳንዱ ስትንቀሳቀስ በዚህ መልኩ እናገኛለን። መስራት እንችላለን። የኦርቶፎቶ አዲንዳን ከሆነ አዲንዳ እናደርገዋለን። በዩኒቨርሳል ከሆነ ደግሞ 984 ደብሊውጂኤስ ከሆነ በዛ መሰረት ኮኦርዲኔት ሲስተማችንን ማስተካከል ይኖርብናል። ስለዚህ እነዚህን ኤክስትራክት እንዴት አድርገን መስራት እንችላለን የሚለውን ለማየት ካታሎግ ላይ በመምጣት ጉግል ኢሜጅ የሚላለ እዚህ ላይ ሼፕ ፋይል ብለን እንፈጥራለን። ስለዚህ አንደኛው ለምሳሌ ፓርስል የምንሰራ ከሆነ ፓርስል እንላለን። ፓርስል ያው በፖሊገን ነው የፊውቸር ታይፑ። የኮኦርዲኔት ሲስተሙንም እናስተካክላለን። አፍሪካ አዲና ዞን 37 ብለን የኮኦርዲኔት ሲስተማችን እናስተካክላለን። በተመሳሳይ የፕሮፐርቲ መጠን የምንጨምረው የፊልድ ኔም ካለ እዚህ ላይ ለምሳሌ ፓርስል ኮድ ሊሆን ይችላል። እዚህ ላይ የምንሞላ ፓርስል ኮድ ሊሆን ይችላል። እዚህ ጋር ዳታ ታይፕን ቴክስት እንለዋለን። አፕላይ ኦኬ እንላለን። ሌላ ኒው ፈጥረን ሼፕ ፋይል አንድ ሌላ ብንፈልግ ሮድ ሊሆን ይችላል። ይህን ሮድ ነው በማለት ፖሊገን ወይም ደግሞ ሮድ በላይን እናስቀምጠዋለን። ፖሊ ላይን ብለን የኮኦርዲኔት ሲስተማችንም ተመሳሳይ እናደርገዋለን። ሰብን እናደርገዋለን። የምንጨምረው የሚገልጽልን የፊልድ ኔም የምንፈልግ ከሆነ ሮድ ታይፕ አፕላይ ብለን በቴክስት ነው እንዲገልጽልን የፈለግ ነው እዚህ ላይ እናስቀምጣለን። ስለዚህ በቀጥታ ፓርስል የምንፈልግ ከሆነ ለምሳሌ እዚህ ላይ ያለውን ፓርስል ፓርስል ኤክስትራክት ማድረግ ብንፈልግ በቀጥታ የስታርት ኤዲተር
በመንካት ኤዲተርን አክቲቬት እናደርጋለን። ስለዚህ ፓርሰል ኮንቲኒው ብለን እዚህ ያለውን ፓርሰል ከዚህ እስከ እዚህ ድረስ ያለውን ብሎክ ፓርሰሉን ማወቅ ከፈለግን ይህንን እንዲታየን ሀሎ በማድረግ የፖሊገን ከት ፖሊገንን በመንካት ከዚህ እስከዚህ ይቆርጥልናል። በቀጥታ እየቆረጠልን እንዲሄድ ማድረግ እንችላለን። በዚህ ፓርሰሎች ያው ሴቭ ኤዲት ማለት የሰራን ቁጥር መርሳት የለብንም፣ የሰራ ናቸው። ስለዚህ እዚህ ላይ ዲስክሪፕሽን ብንመጣ ኦፕን አትሪቢዩት ብንል 9 ፓርሰሎች እንዳሉ ያሳያሉ። የእነዚህን ፓርሰል እያንዳንዳቸውን መሙላት ከፈለግን እዚህ ላይ በመምጣት ሴሌክት አድርገን ያው ሴሌክሽኑ ተመሳሳይ ከለር ስለሆነ እዚህ ላይ ሊያስቸግረን ይችላል። ከለሩን እንቀይረዋለን። ኤዲተር አብርተን እያንዳንዷን አትሪቢዩት ላይ መሙላት ፓርሰል ኮድ ስለሚል 001 ይህኛው 002 009 ስለዚህ ዲስክሪፕሽን ሌብል ሰጠናል። ይሄ ሌብል እንዲታይልኝ የምፈልግ ከሆነ እዚህ ላይ በመምጣት ፓርሰል ከሚለው ላይ ፕሮፐርቲን በመምረጥ ከዛ ቀጥለን ሲምቦሎጂ መርጠን ካታጎሪ የሚል አለ፣ እሱን በመምረጥ አይዲ ሳይሆን የፈለግነው ፓርሰል ኮድ በመሆኑ አድ ፓርሰል ብለን የተለያየ ከለሮች እያንዳንዳቸው የተለያየ ከለር እንዲሰጥልኝ ከፈለኩ በዚህ መልኩ የተለያየ ከለር ይሰጥልኛል። ሌብል እንዲታይ መፈልግ ከሆነ ደግሞ ሌብሉ 00 ብሎን አሁን እዚህ ላይ የተቀመጠ ስለዚህ የሌብሉን ፕሮፐርቲስ በመምጣት ሌብሉ የአይዲ ሳይሆን እንድታይ የፈለኩ የፓርሰል ቁጥር እንድታይ ከፈለኩ እዚህ ላይ ሌብልስ የሚል አለ። አይዲ የሚለውን በመቀየር ፓርሰል የሚለውን መርጬ የተለያዩ የከለር እና ስታይሉን መርጬ ሲምቦሎጂን እፈልገው ካለ የሲምቦሎጂ ካራክተር ያለውን ሁኔታ በመምረጥ ኦኬ በማለት የፓርሰል ሌብል ያደርግልኛል። እዚህ ላይ በተመሳሳይ ሁኔታ ሴቭ ኤዲት የሚለውን ሁልጊዜ ቢሆን መርሳት የለብንም። የሮድ መፈልግ ከሆነ ሮድን ኤክስትራክት አደርጋለሁ። ይሄ በፊት ኦርቶፎቶ ያልነበረ መንገድ ነው፣ አሁን ግን አለ። ይህ መንገድ ማለት ነው የአስፓልት መንገድ ነው። ጥገና ምናልባት ሊያስፈልገው ይችላል። ስለዚህ ኦርቶፎቶችን ላይ ከዚህ በፊት ያልነበረ መንገድ በመሆኑ አሁን ላይ ባለው ጂኦ ሪፈረንስ ስለተጠቀምን እዚህ ላይ ማግኘት እንችላለን። ስለዚህ ይህንን በተመሳሳይ የሮድ የሜንቴናንስ የሚያስፈልገውን የራሳችን ኮድ በመስጠት ለምንፈልገው አላማ መጠቀም እንችላለን። ጎግል እርዝ ላይ ኢሜጅ በማውረድ በዚህ መልኩ መጠቀም እንችላለን ማለት ነው። ስንጨርስ ሁልጊዜ እንዲሆን ሴቭ ኤዲት ማለት መዘንጋት የለብንም።